አይ እንግዳው ኢንጂነር ከማህበራችን ጋር በጣም ቅርበት ያላቸው የካቲት 12 ስናከብር እኛ ጋር መጥተው ነበረ። አዲስ አበባ ሲምፖዚየም ላይ ተሳትፈውም ነበር እና እዚህ አርበኞች እነዚህ መጥተው እንዲጎበኙ አዘጋጃለሁ ብለውን ድንገት ሞት ስለለያቸው ነው። በጣም ቅርባችን እና ከአርበኞች ማህበርም ጋር ብዙ የሰሩ ናቸው ብለህ በእኔም ስም አመስግንልኝ ብለውኛል። ምስጋናው እንግዲህ ይድረስልን መሳቸውን ነው። እኔ ጎንደር ነው የመጣሁት። ፋሲል እባላለሁ። ያው ደብረ ብርሃን የመጣሁት ለስራ ነው፣ ግን በዚህ ደብረ ብርሃን አንድ ስድስት ወር በቆየሁበት ጊዜ ራስ አበበ አረጋይ ቤተ መጽሐፍት ትካፈል ነበር። በዛ ነው ወንድሜ መዘምርን ያገኘሁት። ስለ አንዳንድ ስለ ሀገር ጉዳይ ምናምንም ትንሽ አነባለሁ ምናምን ፋዘርም ጋር እያወራሁ ነው። እና አሁን የምለው ምንድን ነው፣ ስለዚህ ቦታ የነበረኝ ኢሜጅ አጼ ምኒልክ ብቻ እንደነገሱባት ምናምን ነበረ ማስበው የኔ ኢሜጅ። ግን አሁን ልጅቱ ገለጣ ስታደርግልን ስድስተኛ እንደሆኑ እና አዛዥትም የሶስት መቶ ዓመት በላይ ታሪክ እንዳለ አውቄያለሁ። ሌላው ማለት የምችለው ምንድን ነው፣ ታሪክ ስናነብ አንዳንድ ጸሐፊዎች የሆን ነገር ይስታሉ ወይ የሆን ነገር ይጨምራሉ። እኔ አሁን በተረዳኋት መጠን ነው የምነግራችሁ። እና ሴር መዘምርም አባቴም አንድ አሳይመንት የምሰጣችሁ ያለውን ነገር ጨምራችሁ ጥሩ ነገርና የቀረ ነገር እንድታሰፍሩ ነው። እኔ አሁን የአበሻ ጀብዱን አነበብኩ በዚህ ሁለት ወር ውስጥ እኔ አጼ ምኒልክንም አነበብኩ። ግን እዛ ውስጥ የቀሩ ነገሮች እንዳሉ አሁን ከአባቶች ጋር ሳወራ እያየሁ ነው። ሌላም ነገር ደግሞ አሁን ብናነብ ብዙ ነገር እናገኛለን። እና እነዚህ ነገሮች ጨምቃችሁ ለትውልዱ ለእነዚህ ህፃኖችም ጥሩ ነገር እንጽፉ በዚህ አስተያየት እሰጣለሁ። አመሰግናለሁ።